እንዴት ነው ኢንስቶል የምናደርገው? መጀመሪያ ማንኛውንም ሶፍትዌር ዲቨሎፕ የምታደርጉባቸው ኢንቫይሮንመንቶች አሉ። የመጀመሪያ የራሳችሁ ማሽን ነው። አሁን ለምሳሌ እንበልና ገነት አንድ ሶፍትዌር ዲቨሎፕ ማድረግ ፈለገች። ስለዚህ ማሽኗን ትከፍታለች። ከዛ በኋላ ዌብሳይቷን ዲቨሎፕ ታደርጋለች። የት ላይ? እዚሁ ኮምፒውተር ላይ። ይሄ ኮምፒውተር ምን እየተባለ ይጠራል? ዲቨሎፕመንት እየተባለ ይጠራል። ዲቨሎፕ የምታደርግበት ኮምፒውተር ማለት ነው። ይሄ ማለት ምን ማለት ነው? ገነት ለምሳሌ አንድ ሱቅ ከፈተች። ትልቅ ሱቅ እንበልና አስዩ እናደርግ። ይሄ እዚህ ሱቋ ውስጥ የሚሸጥ እቃ ከማቅረቧ በፊት መጀመሪያ እቃው መሰራትና መዘጋጀት አለበት፣ ፓክ መደረግ አለበት፣ ሌብል መደረግ አለበት። ከዛ በኋላ ነው ወስዳ ሱቋ ውስጥ የምትጨምረው ማለት ነው። therefore ሆስት ከማድረጋችሁ በፊት ዲቨሎፕ ታደርጋላችሁ። ያንን ዲቨሎፕ የምናደርግበት የመጀመሪያው እቃችን ዲቨሎፕመንት ማሽናችን የራሳችን ኮምፒውተር ነው ማለት ነው። ስለዚህ እዛ ኮምፒውተር ላይ መስሪያ የሚሆን ቱል እናመጣለን። ለመስሪያ የምንጠቀምበት ቱል ወርድፕረስ ይባላል። ወርድፕረስን ደግሞ ለመጫንና ረን ለማድረግ አፓቼ የሚባል ኤችቲቲፒ ሰርቨር እና ዳታቤዝ ደግሞ ማይስኩኤል የሚባል PHP የሚባሉ ነገሮች ያስፈልጉናል። ኦኬ እነሱ ሁሉ ማወቅ አለባችሁ ማለት አይደለም። በነገራችን ላይ ኮንቴንት ማኔጅመንት ሲስተም ድራግ ኤንድ ድሮፕ ነው የምታደርጉት። ስትሰሩት በጣም ቀላል እንደሆነ አሳያችኋለሁ። ኦኬ ናው ይሄንን ለማድረግ ምን እናደርጋለን? የመጀመሪያው ስቴፓችን ምንድነው? www.apachefriends.org ላይ ትሄዱና ይሄንን ዛምፕ የሚባለውን ሶፍትዌር ዳውንሎድ ታደርጋላችሁ። የመጀመሪያው ስቴፓችን ምንድነው? www.apachefriends.org የሚለው ላይ ትሄዱና ከዛ በኋላ ዛምፕ የሚባለውን እንትን ዳውንሎድ ታደርጋላችሁ ማለት ነው። let me bring ዛምፕ አሁን let me bring here do you see my website ይታያችኋል አይደለም? ኦኬ እዚህ መጣና ምን አደርጋለሁ? apache friends ለውና apachefriends.org ብዬ ኢንተር አደርጋለሁ። አሁን ምን ያደርግልኛል ማለት ነው? apachefriends.org ብዬ ስመጣ ይሄን ያመጣልኛል ማለት ነው። the first thing ምንድነው የምታደርጉት? ይቺን ነገር ዳውንሎድ ታደርጋታላችሁ። ክሊክ ታደርጋላችሁ። ምን ይላችኋል? ዳውንሎድ እያደረኩት ነው ይላችኋል። እኔ ኦልሬዲ ዳውንሎድ ስላደረኩት ካንሰል እለዋለሁ። ኦኬ ይሄ የመጀመሪያው ስቴፓቸው ነው። ምን አደረኩ ማለት ነው? I went to apachefriends.org ከዛ ዳውንሎድ አደረኩት ማለት ነው። ኦኬ the next step ሁለተኛው ስቴፓችን ምንድነው? wordpress.org ላይ ትሄዱና wordpress.org እንሄድና ወርድፕረስን ኢንስቶል እናደርጋለን። ጌት ወርድፕረስ የሚል አለ። ይታያችኋል እዚህ ጋር ጌት ወርድፕረስ የሚል አለ። እቺን ክሊክ አደርጋታለሁ። ኢሚዲየትሊ ክሊክ ሳደርገው ልክ እንደቀድሙ ዚፕድ የሆነ ፋይል ይኸው እዚህ ጋር ዳውንሎድ የሚል አለ። ክሊክ ሳደርገው አውቶማቲካሊ ምን ያደርግልኛል? ክሊክ ባደረገው ወርድፕረስን ልክ እንደቀድሙ ዚፕ የሆነ ፋይሎችን ነው የሚያመጣልኝ። ይሄ ሁለቱ ስቴፖቻችሁ ክሪቲካል ናቸው። ነምበር 1 you have to go to them, you have to download. the second one ይሄ ማለት ነው አፓቼ ፍሬንድስ ትሄዱና እቺን ነገር ዳውንሎድ ታደርጋላችሁ። the second one ምንድነው የምታደርጉት? you have to download wordpress ከዛ ዳውንሎድ ታደርጋላችሁ። ዚፕ ፋይል ነው። ከዛ እነዚህን ሁለቱን ፋይሎች ወስዳችሁ አንድ የምትሰሩበት ኢንቫይሮንመንት ላይ ታስቀምጣቸዋላችሁ አንድ ፎልደር ላይ። now let me show you here እንደዚህ ለምጣ እኔ ለምሳሌ I think crash course የሚል አንድ ፎልደር አለኝ። እዚህ ጋር እንደምታዩት crash course የሚል አለኝ። ይሄው እዚህ ጋር ከዛ ይሄን crash course የሚለው ፎልደር ውስጥ WP ብዬ ወርድፕረስ ብዬ እነዚህ ሁለቱን ፋይሎች አስቀምጫቸዋለሁ። ይሄ ዛምፕ ነው፣ ይሄ ደግሞ ወርድፕረስ ነው ማለት ነው። ኦኬ አሁን the next step ምንድነው የምናደርገው? ተመልከቱ። እዚሁ ፕሬዘንቴሽን ላይ ልመለስና እዚህ ጋር እንደምታዩት የሁለተኛው ስቴፓችን ምንድነው? ዳውንሎድ ካደረኩ በኋላ ይኸውላችሁ እንደዚህ yes or no ምናምን ካላችሁ yes በሉት። ከዛ ልክ ዳውንሎድ እንዳደረጋችሁ the next step ምንድነው? ኢንስቶል ማድረግ እንጀምራለን። ደብል ክሊክ እናደርጋለን፣ next እንለዋለን። make sure to select everything in here አሳያችኋለሁ እሱን። ከዛ በኋላ ሲ ውስጥ ዛምፕ የሚባል ፎልደር ፈጥሮ እዛ ውስጥ ዳምፕ ያደርግላችኋል ማለት ነው። next ትሉታላችሁ። ይችን ነገር አንቸክ ታደርጋላችሁ። እስኪ ላሳያችሁ፣ ከዛ ግልጽ ይሆንላችኋል ማለት ነው። now I'm here እዚህ ጋር ልምጣና ይሄን ደብል ክሊክ አደርጋለሁ። ኦኬ then ምን ይለኛል? oh do you want to verify ይሄን ነገር ኢንስቶል ላደርገው ነው ይለኛል። ሲስተሙ ራሱ ዊንዶውስ ጋርድ ስለሚያደርገው ማለት ነው። ኦኬ yes እለዋለሁ። አክሴፕት አድርገውና ቀጥል እለዋለሁ ማለት ነው። ኦኬ here you go. let me bring okay let me minimize everything እየመጣ ነው የሚሆነው በእርግጠኛነት where is it is there ታያችኋል። ዋርኒንግ ይሰጣችኋል። ኢምፖርታንት because ረን እናደርገው ነው ምናምን ይላችኋል። yes okay ትሉታላችሁ። ታያችኋል። የመጀመሪያው ስቴፓችሁ ምንድነው? next የምትለዋን እቺን ትነካላችሁ። the next step ምንድነው የምትፈልጉት መሰላችሁ? እኔ አድቫይዝ ማደርጋችሁ ሁሉንም ጫኗቸው። ቶምካት አላችሁ፣ ማይስኩኤል አለ፣ ፋይል ዚላ የሚባል FTP ሰርቨር አለ።
እንደው ጊዜ ብናገኝና ስለነሱ ባሳያችሁ ደስ ይለኝ ነበር ከፈለጋችሁ እሱ መጫን ትችላላችሁ ሜርኩሪ ሜል ሰርቨር የሚባል አለ ለምሳሌ ኢሜል ኤክስቼንጅ ማድረግ ብትፈልጉ የምትጠቀሙ በማለት ነው ተምካት የሚባል አለ እነዚህን ልጫንላችሁ ይለናል ቼክ አረኩኝ ሁሉንም ፕሮግራሞችን የትኛውን ነው የምትፈልጉት ይለኛል PHP እና Perl የሚባሉ ፕሮግራሞችን ሰፖርት ያደርጋል ኦኬ አልኩት ከዛ በኋላ እዚህ መጥቼ ፕሮግራም ላንጉዌጆችን የትኛውን ላድርግላችሁ ይለኛል እነዚህን አደርጋለሁ ማለት ነው እንግዲህ ይሄ የመጀመሪያው ስቴፕ ነው ከዛስ ኔክስት ለዋለሁ ይኸውላችሁ ይታያችሁ እንደሆነ Xaamp ውስጥ ልጫንላችሁ ይላችኋል የስትሉታላችሁ ከሬጋው እንግሊሽ ነው ወይ ላንጉዌጃችሁ ይላችኋል አንፎርቹኔትሊ አማርኛ ስለሌለ ምንም አይነት ኦፕሽን የለንም ማለት አረቢክ ኦር ሌሎች ላንጉዌጆችን መጠቀም ካልቻልን አክቹአሊ ያለው እንግሊዝኛና ዳች ብቻ ነው ኦኬ ጉድ ናው እንደዚህ እናደርጋለን ይችን ቼክ ቦክስ አንቼክ አድርጓት ኦኬ አለበለዚያ ምን ያደርግባቸዋል ሌላ ብራውዘር ይከፍትና ጫኑ ይላችኋል ሌላ ሶፍትዌር አይ ዶንት ዋንት ቱ ዳውንሎድ ዛት ምክንያቱም ወርድፕሬስን ራሴ ነኝ ሴትአፕ ማድረግ የምፈልገው እሱ ሴትአፕ ላድርግላችሁ ነው የሚላችሁ አይ ዶንት ዋንት ዛት ከዛ ኔክስት ትሉታላችሁ it will run and install for you ማለት ነው ይሄ ምን ያደርጋል ማለት ነው ረን እያደረገ ማንኛውንም የምትፈልጉትን ኮምፖነንቶች በሙሉ የምትፈልጓቸውን ኮምፖነንቶች በሙሉ ኢንስቶል ያደርግላችኋል ማለት ነው አውቶማቲካሊ ይሄ ምናልባት 2 ደቂቃ 3 ደቂቃ አካባቢ ሊፈጅ ይችላል አንዳንድ ጊዜ ኮምፒውተራችሁ ስሎ ከሆነ ከዛም በላይ ሊሆን ይችላል ማለት ነው እና ይሄ ነው አሁን ይሄ ማለት በዚህ ሰዓት ምን እያደረግን ነው ብትሉ ረን እያደረገ ማለት ነው ጊዜያችንንም ላለማጥፋት ምንድነው ያደረኩት ብትሉ የመጀመሪያ ነገር ዛምፕን ስጭን የምፈልጋቸውን የወርድፕሬስ ኮምፖነንቶች በሙሉ በአንድ ጊዜ ይጭንልኛል ድሮ ምን ነበር የሚባለው እነዚህ ኢንትሮዱስ ከመደረጋቸው በፊት ወርድፕሬስን ብቻውን ትጭናላችሁ ማይስኩኤልን ብቻውን ትጭናላችሁ ፐርል ለብቻው ትጭናላችሁ PHP it is so heavy አያችሁ ለምሳሌ ፋይል ቪላን ብፈልግ ደግሞ ፋይል ቪላን መጫን አለብኝ በጣም ሄቪ ነበር ያንን አቮይድ አድርጎልኛል ማለት ነው ኦኬ the other one ምንድነው ኢንቫይሮንመንትን ኮንፊገር ያደርግልኛል አውቶማቲካሊ ተመልከቱ ዛምፕ የሚባል ፎልደር ሲዩ ድራይቭ ውስጥ ይፈጥርና አድቫንቴጁ ምንድነው እሱ ከፈጠረ በኋላ HTTP docs የሚባል አንድ ሰፓሬት ፎልደር ይፈጥራል ያ ማለት ነው አውቶማቲካሊ ረን ስታደርጉት ከሱ ጋር ኮኔክት አድርጎ ላውንች እንዲያደርግላችሁ ማለት ነው not only this MySQL የሚባለውን ሰርቨር አብሮ ይጭንላችኋል SQL ሰርቨርን ማለት ነው MySQLን የዳታቤዝ ሰርቨር ነው እሱንም አብሮ ይጭንላችኋል ከዛ በኋላ ኮንፊገር ማድረግ ትችላላችሁ ማለት ነው ከዛ በኋላ ኔክስት ትሉትና ልክ ሲያልቅ ምን ይሆናል ማለት ነው የረን አድርጉ ይላችኋል አንደኛ አፓችን ረን አድርጉ ይላችኋል ዌብ ሰርቨራችሁ ማለት ነው ምን ማለት ነው ዌብ ሰርቨር ኤክስፕሌን አደርግላችኋለሁ በደም ጭኖ ይጨርስና ማለት ነው ከዛ በተጨማሪ MySQLን ረን አድርጉ ይላችኋል ረን ታደርጋላችሁ በአፓቼ በጣም this is important አፓችን ረን ስታደርጉ ፖርት የኮምፒውተራችሁ ውስጥ ፖርት ኦፕን መሆን መቻል አለበት 80 ፖርት የሚባል ፖርት ኦፕን መሆን መቻል አለበት ዩዥዋሊ ግን ፖርት 18 ለሌሎች ሶፍትዌሮች ስለምንጠቀማቸው አሁን አንዳንድ ጊዜ ስትጭኑ ሳታውቁ ፖርት 18 ልጠቀም ሲላችሁ yes ብላችሁ ሊሆን ስለሚችል ፖርቱን መቀየር አለብን ማለት ነው ወደ 90 92 የፈለግነውን ፖርት መጠቀም እንችላለን እንዴት ነው የምንቀይረው አሁን ሾይ ስለዚህ ያንን 80 የሚለውን ፖርት እንቀይርና ላውንች ስናደርገው ዌብሳይታችን ላውንች ያደርጋል ማለት ነው በጣም ሲምፕል ነው መጀመሪያ ግን ዳታቤዝ ክሬት እናደርጋለን አሁን ሾይ ዛት it's not really a complexity ሁሉም በዊዛርድ ነው የሚሰራው እንጂ ኮድ መጻፍ አይጠበቅብንም ማለት ነው ኮንቴንት ማኔጅመንት ሲስተም ላይ